قدامي كساتاتين قتلوال بشاي ساعات لاي نو منغنيو زاري بشاي ساعاتين يطبب سو يهونون الياس وسين لهن غابزنال الياس بقدمي انكم سلام متاح كوندا نقياچوين سلام متاح سلا تغنانيين بتام دس بلونال شاي لنططا نو زار انغدي دس لينيال نيم دس بلونيال دس شي زاري بليو ستدواولو نبر وقتاي او من مساله شي الياس بنا يطام انت بل አን ሻይ ደግሞ የጅንጅብል ካልሆነ አይጠጣም ጅንጅብል አዎ ሁለት አልኩ ማለት ሶስተኛ ጨምራ ሶስተኛ ደግሞ በስኳር አይጠጣም ከመይ ሸጋለ ጋር ስኳር አልመጣቀም ስለዚህ በልዩ እንግዲህ የጅንጅብል ሻይ ነው ያዘጋጀንለት ማለት ነው ታማሪፍ የጅንጅብል ሻይ ተቀመታው 10 ተቀመታውና እሺ ቢለው ላብራ ደስ ይላል አመሰግናለሁ እሺ ስኳር አርክሽ ሊላኒ አዎ በደንብ ጨምር ያለው ላንተ እንደምትወድ ስለማቅ አዎ እሺ ኤልያስ እንግዲህ ብዙ ነገሮችን እናነሳለን አለፋለፍ እያልን ከኤልያስ ጋር ነው በግል ያስተዋውቀኝ አመልማል 90 የሚለው ማህበራቹ ነው እኔ ተመነሻንና አመልማል 90 እና ያይዘው ብዬ ነው ኛ ኢትዮጵያውያኖች ይያልኩ በደፍረት ለናገር በርግጥ ሪሰርች አልሰራም እኔም አልሰራውም ግን ስናድግ ምን ፈልገውን ነገር ይታወቃል በልጅነታችን ምንድነው መሆን ፈልገው ሲባል አንድ ቶሎ ብልጡ ቀድሞ ዶክተር ካለ ሌላኛው ደግሞ ፓይለት ሁለቱ ነበሩ አንዳንድ የሰርቫይቫል ቱድ ሰርቫይቭ የሚያደርጉ ልጆች የተሻለ ነገር ከዛን ጊዜ ታቃቸዋል ከዛ ልጆቹ ከጠሩት የተሻለ ነገር ያስባሉ የሆነ ነገር ሊሉ ይችላሉ ጎበዝ ከሆኑ ግን አንዳንዶቹ ያው በቃ የሚጠይቁት ምንድነው እሱ ፓይለት ከሆነ እኛው ካ እኔ የመርከብ ካፒቴን ለየት ለማለት ለየት ለማለት ሌላው ደግሞ ያኛው ዶክተር ካያዘበት እኔ በቃ የእንስሳ ሐኪም ነኝ ደንስሳ ዶክተር ነኝ ይላል እና ምን ፈልገውን ነገር ማንም ያስጨብጠንም የለም ዝም ብለን ይሰማኑን ነው እና ሁላችንም ምን እንደምንሆን ምን መሆን እንደምንፈልግ አውቀን አላደግን ባጋጣሚ ነው የምትገባው እኔ ወደ ጥበብ ውስጥ የገባሁት ሁሉ ጊዜ በርግጥ ማነሳው ጓደኛ አለኝ ጸጋዬ ይባላል አብሮ አደጌ ነው ጸጋዬ ድምጹ በጣም የሚያምር ፓወርፉል ነው ቲያትር ይሰራል ምናምንና ስድስተኛ ክፍል አብረን ይያለን ቲያትር ስንሰራ እሱ ድምጹ ስለሚያምር ቲያትር ይሰራልና እሱ በቃ እሱ ሲሰራ ስለምወደው አብሬው ሄዳለሁ እሺ በስራት ጀምራለሁ አሁን ወረዳ ሲገባ ወረዳ ገባው ቲያትር ክበብ ሲገባ ቲያትር ገባው እሱ ይሰራል እኔ አልሰራም እኔ ቁጭ ብዬ አንደኛ እኔ በጣም ቀጫጫ ቀጭን ነኝ ድምጼም እዚህ ግባ የሚባል አይደለም ትንሽዬ ነኝ ጸጉሬ እንደዚህ ያደገ ሞሎያ ነው መስሎ በቃ ሞሎያ እንደውም ጸጉሬ ታያል እንደዚህ ቆመ የሸረሪት ድር መጥረጊያ ታቋል ረጅም እንደዛ ነው መስሎ ስለዚህ ያው ግን ምን ተቀመኝ እነሱ ሲሰሩ እኔ ማየት ቻልኩ እና አያለሁ ዝም ብዬ ከዛ ለካ በዛው በማይበት ሰዓት ለካ እየተማርኩ ነው ግማሽ ቀን ትምህርት ቤት እየተማርም የጧት ተማሪ እየተማርም ከሰዓት ከአሁንኛ እኔ የተማርኩት ኮኮበ ጽባ ትምህርት ቤት ነው እሺ ኮኮበ ጽባ አካባቢ ነው ሰፈሬ ከኮኮበ ጽባ አባ ኮራን ሰፈር የሚባል ታቃለ ወደ እዛ ሉሲ የሚባል ቲያትር ክበብ ነበርና ልክ ደብተራችንን ይዘን ሮጠን ሄደን በቤት አስቀምጠን ወርክ ስራ ሰራ ምናምን የቤት ስራ ምን ይለም ከዛ መሳካለ ቶሎ መታመታ እናረጋለን ከሌለም ተያይዘን ከሱ ጋር በእግራችን አባኮራን ሰፈር ነው ሄደው ወደ ሉሲ ሉሲ ቲያትር ክለብ ለመስራት ነው እዛ ሄደን ቁጭ ብለን በቃ ሲሰሩና ያለን እሱ ይሰራል አንድ ካስት ይሰጣዋል እኔ ዝም ብዬ ማየት ነው ሰው ሲጎል ይገባል እተካለሁ አያለሁ ግን የተማሪዎች ነን ከዛ ደግሞ ወደ ቤታችን ስለምን ስንመለስ ደግሞ በእግር ነው የምንመለሰው አንድ አንዴ ሳንቲም ካለን የባስ 4 ኪሎ ስንመጣና ከ4 ኪሎ ባስ እንይዛለን እንደዚህ ያልን ሄድን ከዛዛው ክበብ ውስጥ ስመት ቀሳ ያስፈልግም ግን የቲቪ ጨዋታዎች ምናምን እዛን ጊዜ ይታዩ የነበሩ ከነ የናለልኝ መቃለም አው እንደዛ ኮረስ ምናምን ይሆንን ጻናቶችንን ልጆችንን እየገባን እየሰራን እንትናልን ከዛ መከላከያ ውስጥ እኔ በቲያትር ተፈትኜ ብዙ ሰዎች ነበር ተፈትኜ አለፍኩ ከዛ በቃ በመከላከያ ውስጥ በቲያትር ቀጠልኩኝ ማለት ነው ከዛ መከላከያ ስንቀጠር
የተቀጠርኑ አዲስ ከአዲስ አበባ 40 ልጆች ከሌላ ከሐዋሳ ከናዝሬት ከሐረር ምናምን የነበሩ ልጆች ያኔ ነው ሐመልማል 90 የተባሉ 90 ላይ ሐመልማል ሙዚቃውን ስለወጣች በሱ ሰየም ነው እንጂ ከሱ ጋር የሚያገናኘው ነገር የለም። እዛ ላይ እኛ ለቲያትር ገባን ለሙዚቃም የገቡ ልጆች አሉ ሙዚቃ ለመስራት ከዛ ወደ ወታደር ውስጥ በሙያችን ስንቀጠር ወታደር መሆን አለባችሁ ተባል ያው ሰላምታ ለመስጠት እንትን ይዱ ተባል ማሰልጠኛ መጀመሪያ ወታደር እንደምንሆን ምንም ሂንት አልነበረ እኛ በቃ አርት ጥበብ ልንሰራ ነው የገባ ነው ከዛ ሰላምታ ለመስጠት ወርሶ ሂዱ ተባለ ሴቶቹ እዚሁ አዲስ አበባ ሰለጠኑ እኛ የትሄድን ወርሶ ስንሄድ ነገሩ ግልብት መጣለ እዛ ስትሄድ ፓራ ኮማንዶ ነው ስልጠናው ወታደር ነህ ጥበባል አረ የማን ሰማላንተ የምን ምን ምን አለ ማንንም አይሰማ አን ሙዚቃ ዘፋኝ ነኝ ድምጽ ይበራሽ ጀሪካን በጀሪ አሽዋ በጀሪካን ተሸከመ 25 ኪሎ ጀሪካን ተሸከመ ትሮጣለ ከጣልከው አለቀህን ጣልክ ተብለ ተቀጣለ እዛ ታርዛን ይባላል ተወጣለ ገደል ጸረታንክ ይባላል ተዘላለ በቃ ከዛ ትረሷል ማለት ያው እናምጻለ እኔ በተለይ በጣም አመጻኛ ነበር አመጻለሁ ምንድነው ምናምን እኛኮ የሰመጥ የመጣኑ ጥበብ ልንሰራ ነው እንጂ አይጨርሱና ስትሄዳላችሁ በቃ ጨርሱ ስልጣናውን ጨርሱ ትሄዳላችሁ ከዛ ቁጭ ብለን ጨርሰን አራት ቱር በጣም ኃይለኛ ስልጣና ከሰለጠነን በኋላ እንግዲህ ያው ስላማል ማለት ስለጠየቀኝ ነው ማለት ያመልማል ግሩፖችም ይሄን ይሰማሉ አሁን እና ወደ አዲስ አበባ መተን ወደ ጥበብ ማለት ነው ልንቀላቀል እሺ ስንል ስብሰባ ልንመረቅ ትንሽ ቀን ስንቀር ብድግ ያሉ ኤልያስ አዲስ አበባ ሄዶ ድራፍት ነው ለጣተ የሚፈልገው እዛ ጋር ብድግ እና እንትና ዳንኤል ደግሞ አዲስ አበባ ሄዶ ቁጭ ብሎ ማካያቶ ሊጠጣ ነው እኛስ አብሮን የሚዋጉት ደግሞ አብሮን የሰለጠኑት እኛ ሄደን ደግሞ ልንዋጋ ነው እንደዛ አይነት ያቄ ተነስ ከዛምን ማላቀም እንግዲህ አማራሮቹም እንደወሰኑ አይ ሙዚቃው በኋላ ይደርሳል አሁን ወደ እግረኛ ግቡ ተባል እንግዲህ እኛ ስንወዳደር እኔ አሁን ወደ 100 ሰው ይሆናል ባላጋን ነው የተወዳደረው ሰው ከዛው ውስጥ ሁለት ሰዎች ነው ያለፈነው እኔና ሳሙኤል ተስፋዬ ያለፈነው በቲያትር አንድ ደግሞ ተስፋዬ መከተም ይባልም ልጅ አለ አሁን ከዛ እንደዛ ሆነን ተበተነን እግረኛ ሆነን ተበተነን ከዛ የኢትዮ ኤርትራ ጦርነት ተጀመረ ከዛ ማን ይሰማሃል ምቅድም ያለ ሀገር ነው ወደዛ ገባ ተባል ያው ከዛ ሁሉ ወጣን ከዛ በኋላ ተመለሰን ወደ ኪነ ጥበቡ ተቀላቀል ስራችን ይዘቀጠልን በዛ ምክንያት አመልማል 90 አቋቋም ምክንያቱም በዛ ውስጥ ያጣናቸው ወንድሞቻችን አሉ በጦርነቱም በተለያየ ማጋጣሚ ያኔ የነበረን ፍቅር ይገርማል ከአዲስ አበባ መስከረም 5 በባቡር ነው ተጭነን ሄድ ነው በባቡር ተጭነን ሄድ ነው ስንወጣ ግን ተበታትነን ወጣን ተለያየ ግማሹ ወደ ባህር ዳር ወደ አፋር ናም ተለያየ ቦታ ተበታተን የተወሰነም ወደ አዲስ አበባ መጣ በዛ ምክንያት እንትናልን አሁን ከስንት ከ25 አመት በኋላ ተሰባስበን አንተ አሁን ያን ፕሮግራም አሳሳለፈ አ በጣም ድንቅ ነበር በነገራችን ላይ ታድሜ ነበር በአላቾ ላይና ፍቅራችሁ በስማ አንዳንዴ ይሄ ከመወለድ ይሄ ወንድምና ወንድም እህትና እህት ከምትለውም በላይ ነው በተለይ ወደ ሚሊተሪ ቤት ሰው ሲሆን ፍቅሩ በጣም ነው የሚጠነክረውና በጣም ያስቀና ፍቅር የሚያስቀና አንድነት ነው ያላችሁ ለዚህ እናመሰግናለን አጋጣሚኛም አመልማል ዘጠናዎችን ሁላችሁንም ሰላም ማለት እንወዳለን ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ በሩዋንዳ በሳር ቤትና በቶታል 3 ቁጥር ማዞሪያ መገኘውትን ቤቱ ያድርጉ ሜትሮፖሊታን ሪል ስቴት አንዳንድ ሰዎች ከሩቅ ሲያዩ ይመስለኛል ትንሽ ኮስታራ ነው ብዙ አያወራም ቁም ነገር ነው የሚመቸው ይላል ዛሬ ደግሞ እንደዚህ ያየ ሰው ያው የዘረርከን ነው በሳቅ አዎ አዳማጭ ለማ አዳማጭ ንገኝ ያወራ ነበር ሲኖር ይቀለዳል አዎ እኛ ግን አዳማጭ ለማ አዎ ደስ ይላል አሁንም ስለ ልጅነት ያወራን ስለሆነ ትንሽ መለስ እናድርግ አሁንም ትንሽ ስለ ልጅነት ንገረን እኔ ተወልጄ ያደኩት ቀበና ነው ቀበና ማለት
ያው ኬንያ ኤምባሲ ይባላል እንግሊዝ ኤምባሲ ራሽያ ኤምባሲ ያው ኤምባሲ እኛ ሰፈር ነው አላዛ ነው ብዙ ቋንቋ ምን ይችላል ራሽያ ብዛሯል እና ቅምቢት የሚባልም ጣላ ቤት ቅምቢት ደግሞ በላይ በኩል አይደል አይደልሽ ናት ይባላል እኛ አደግንበት ሰፈር ይወለሽ በጣም ይገርም መዋኛ ገንዳ ያለው እውነት ነው የኳስ ሜዳ አለው ከቤታችን በታች ተንጣለለ ሜዳ አለ ኳስ እንጫወታለን ጅዋጅው ያለ የመረብ ኳስ መጫወቻ አለን ከሜዳው በታች ምን መሰለ መረብ ኳስ መጫወቻ አለ ሸርታቴ መጫወቻ አለ ከዛ ደግሞ ዳይቭ መንገባበት ወንዝ አለ ከበደ በተፈጥሮ ሰፈሩ የታደለ ሰፈር ነበር እኛ ስናደጋውን ቤት ተሰርቶበት ነው እንጂ ምን ተጣው በመንጮሃ ነው አሁን ጸበሉን አለች ምንዋኘው ከበደ ወንዝ ላይ ሜዳው መመልከቻ አለው በደም እንደዚህ ሰዎች ቁጭ ብለው የሰፈሩ ሰው ተላቅ ያለው ሰዎች ቁጭ ብለው ያዩናል ኳስ እንጫወት ሸርታቴ መጫወቻ ደግሞ ተራራ አለች ቂጣችን ያዋራው እየነደደው ይልቀደ ሱሪው እየተቀደደ በዛ ላይ ሸርታቴ እንጫወታለን ከሱ ዝምሩ ደግሞ እንዶድ ምናምን አሉ እንደዚህ መንጠላጣያ ዛፍ ላይ እንወጣለን ምናምን ፊዚካል አክቲቪቲ ነበር እና አሁን ምን በሰው ሰራሽ ሳይሆን በተፈጥሮ በጣም ቆንጆ የሆነ ቦታ ላይ ነው ያደግነውና ፍቅር አለን ከጎረቤት ልጅ ጋር እኔ ስንት ካልሲ እንዳለኝ ጎረቤት ያቃል እኔ ካልሲ ሰው ቤት ከሄደ ሰፈር ላይ ያቃል ጎረቤት ምክንያቱም ትንሽ ስለሆነ ነው ሰፈራችን ላይ የኔ ሰፈር አው ስንት ቤቶች ነው አሉ 11 ወይ 12 ቤቶች ነው አካባቢ እንደዚህ ያደግነው ሁሉም የየራሱ ግቢ ያለው በርግጥ ግን ፍቅራችን በዛን ያህል እንተዋወቃለን ደስ ይል ነበር ከኛ በላይ አለ ግሩፖች አሉ የኛ አሉ ከዛ በታች አሉ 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 ቃየ የራሱ የሆነ ትልዳለ ስለዚህ አስተዳደግ ይሄን ይመስላል ከዛ ማንተኑ ጋር ምን ቀበልነው እንዝጋ ይጽፋሉ አላ እና ልጅ ስማቸው ድንጋይ ላይ ምናምን ዋናው ቦታ ላይ ዋናው ቦታ ላይ አዎ ይጽፋሉ እንትን አሳና ጠምድ ነበር አሳ በብርብራ አሳ በብርብራ እንደምን ሰከረ ይለም ዘፈን ሰው እንዴት ይኖራል ካልተመሰከረ እንደዛ አሳ ብርብራውን እንትን ነውና ውስጡ ፍሬ አለ እሱን እንጨቀጭቀውና ባህር ውስጥ እንከተዋለን ከዛ አሳዎቹ ይሰክራሉ ከዛ ወዝ አሳ ነበር እንዳሁን እንዳይመስልሽ አውጥተን ያንን አሳ እንበላለን ጠብሰና ብርብራ መስከረም ለቤተሰቦቻችን እንጨት ለቅመን እናመጣለን ቀበና ቀበና እንግዲህ በሙዚቃው በደንብ እናቃታለን አይደል ፀሐይ ዮሐንስም አዎ ቢሻን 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 ቀበና ቢሻን ቢሻን ቀበና ምን ተወላታ ነው የኤምባሲ አካባቢ ነው መልካም ኤልያስ እንግዲህ ከዛ በኋላ ወደ መጡ ስራዎች እንመለስና በተለይ ተከታታይ የቴሌቪዥን ድራማዎች ላይ እና ሊሉ ሂጥ ስራዎች ላይ እናውቃለን ተከታታይ የቴሌቪዥን ድራማ አሁን ለኔ አይነቱ ሰው ብትወስደኝ አልሆንም ላለው ለምን እንት ነው በጣም አድካሚ መስለኛል ማለቂያው ሩቅ መስለኛል እንደዚህ የቅርብ ሰው ነኝ እጥርጥር ያለ ምናልባት እንደዚህ አይነት ሲኖች ያንተ ቴስቶች ናቸው ብዙ ቦታ ላይ እንደዛ እናገኛለንና ካራክተርህም የራስህ ኤልያስ የምንለው የሆነ የምንስልህ ነገር አለ እስቲ ስለ ተከታታይ ፊልም ወይም ተከታታይ የቴሌቪዥን ድራማ ስሜትን እንስማ እንደነገርኩ ሁሉም አጋጣሚ ነው እኛ ጋር ታስቦበት አላቀም ምናልባት አንዳንድ በጣም ጎበዝ ሰዎች ሊኖሩ ይችላሉ ያስበው አለመው ነገሮችን የሚያረጉ እኛ በዘፈቀደ በገባንበት ቦታ ነው የምንተሰው እኔ አሁን ተከታታይ ድራማ ነው መስራት የምፈልገው ወይም ፊልም ነው መስራት የምፈልገው ወይ ፊልም አክተር ነኝ የተከታታይ ቲቪ ሲሪየሶች አክተር ነኝ ብዬ ራሴን ለማስቀመጥ አልችልም ምክንያቱም እኛ ለዛም አልደረስንም ገና ባገኘሁና በተመቸ መንገድ ነው የምትገባው ብዙ ጊዜ ያው ሴሌክት ሲደረግ ነው እንዳልከው እንዳጋጣሚ ነው ተከታታይ ድራማዎችን መጀመሪያ የሰራሁት የአይኔ አበባ ሚል የአይኔ አበባ የአይኔ አበባ ሚል ገጠር ላይ ደብረ ብርሃን አካባቢ የሰራነው ከዛ ካር ከደብረ ብርሃን ወደ አዲስ አበባ መጣ ታሪክ ነው እሱን አስተውሳለሁ ከነ እንግዳ ዘር ነጋጋ ልጅ ነኝ ያኔም በርግጥ ያኔ መከላከያ ውስጥ ነበርኩኝ 97 ማለት ነው 97 ላይ እና እሱን ሰራው ከዛ በኋላ አልነበርኩም 97 ወጣሁኝ ከሀገር 2003 ላይ መጣው 2003 እንደመጣው ደግሞ በአጋጣሚ ሰው ለሰው ላይ ካስት ተደረገ ሰው ለሰው ላይ ሰራው ነው መንፈሶኝ ሰው ያስተካከለ አንዳ ያርጉም እርጉም ስለሰ በደንብ እንደዋራለን መሰፊው ብትነገር እንደው ከፍቅረኛዋ ጋር የሄደች ነውና ወደ እንትና አካባቢ ኢሚግሬሽን አካባቢ ነውና እየሄድኩ ከፊል ለፊቴ ነው እንደዚህ ይመጡት እኔ እንደዚህ ዳለው እሷ እንደዚህ ነውና ልጁ ይዟለችና
مبراتم نو غير قدمي عيني انا يني لاقوال غنا قومكو كذا يا قرطتش ودني زور زور بلا ستي يني واو كوالا ليلى ماكينه متوات نبر لي متا ماكينه بزاست ملس لي متات نبرنا اندي اندي عينت نغروش نبرو مندناو كاركترو اني اندزا لاسوكت وندم نو ما درا سفا متجاوتو مدي تبالوا كاركتر يسوا وندم نو ግን ለእህቱ ካለው ፍቅርና ፍቅር ወይም እንግዲህ አላቀም ነው ሰው ይበለው ይፈልገው በጣም ጥብቅ ወንድም ነበርና ያስፈራራት ነበር ፍቅረኛዋንም ያሰጋ ነበር እና በዛ የጠሉ ሰዎች አሉ። ከዛ በኋላ ደግሞ እንደ መንፈ ከሞተ በኋላ መንፈስ ሆኖ መጣ። መንፈስ ሆኖ ሲመጣ ደግሞ እሱ ደግሞ ለልጆች የዋሰ እንደውም የቆሙ ይሰማውት ኢቲቪ አካባቢ ኮምፕሌንት ደርጎ ነው ጻናቶች ያውታልና ያስፈራል ተብሎ ቆመ መንፈስ ሆኖ ይመጣ ነበር ለረጅም ጊዜ ከዛ ቀረ። አዎ ከዛ ቀጥሎ እሺ ወላፈን ወላፈን መጣ። ወላፈን ለአራት አመት እሱ አመድካሚ ነበር። የመጀመሪያዎቹ ጊዜ ጥሩ ነበሩ። ከዛ በኋላ ግን ለኔ አድካሚ ጊዜ ነው ያሳለፍኩት። ያው ዲሲፕሊኑን ስለሚያዘኝ እንጂ ባቆሞ ራሱ ደስ ይለኝ ነበር። በጥሩ ሁኔታ አልተሰራም እሱ አልሰራ በኔ በኩል ነው ማለት ስራውን አይደለም በኔ በኩል በጥሩ መንገድ አልሰራሁት። ካራክተሩ ከባድ ካራክተር ነው ያምሮ ችግር ያለበት ነው እና ግን እሱም ከባድ ነበር። እሱ አለፈ። ከዛ በኋላ የወደድኩት ደግሞ የግርሳት የግርሳት አብርሃም ገዛኝ ጥሩ አርጎ ሰራው። አብርሃም ገዛኝ ጎበዝ ልጅ ስለሆነ ከሱ ጋር ቆንጆ አርገን ሰራነው ጥሩ ተሳካ ማለት ነው። ከዛ በኋላ ይሰራውት ደራሽ ሚል ደስ ቲቪ ላይ ከተተን ላንድ አመት በሳምንት 3 5 ቀን የሚተላለፍ እሱ ሰራው የመጨረሻ ስራዬ ነው። ከዛ በኋላ ተከታታይም ፊልምም አልሰራውም። አሁን አመት ነው መሰለኝ እሱ ሊቆም ከቆመ። አሁን ታሳስ ላይ ምናምን አይደለም ገና ነው መስራት ካቆመ ነው አመት ሊሆነን ነው። እና ተከታታይ ባጋጣሚ ያው ያንዘው አስቢው አይደል አሁን አስቢው እኔ ተከታታይ እንደኛ ሀገር እንደዚህ ለማወሻሸት ያስፈልግልና በቃ አንድ ሰው መጥቶ ካስት ካረገ ጊዜውና ገንዘቡን የምትፈልገው ከሆነ እና ስራውንም ደግሞ መታየው የሚጠቅመኝ ደስ ይለኛል የምትለው አንዳንድ ጊዜ ስራውን ኮድርከው በነፃም ልሰራት ይችላል። አንዳንዴ ደግሞ ሳትወደውም ያው ለጥቅም ስትል ጥቅም ካለው መኖር ግድ ነው ለሱ ብለ ልሰራት ይችላል። አንዳንዴ ስሜታችንም እኮ እንደዚህ ድራማውስ በመናየው ካራክተር በመናየው ገጸ ባህሪ የምርም ይመስልና እዛ ውስጥ እንወሰዳልና በጣም ብዙ ገጠመኞች እንደሚኖሩ በርግጠኝነት ሌላ ብዙ ገጠመኞች ነው። እኔ ራሴ በተለይ በሰው ለሰው እኔ አርቲስት መሆኔ ራሴዋለሁ ማለት በህይወት እንደዚህ ሶጣ ራሴዋለሁ ሰው ያቀኛል ብለሃል አላቅም አላስ ገና ተማሪ ጻን ተማሪ ያለውኝ ይሰራው አንድ ጨውታለች ያኔ ከዛ በኋላ ነው ክበብ ውስጥ እየገባ ነው እና እየሰራን ሰራውና ኦልሞስት 20 ምናምን አመት ቆይቻለሁ እዚህ ውስጥ። በዚህ ነው ያል ቆይታዬ ግን እኔ ራሴን እንደ አርቲስት አልቆጥርም አሁን አልቆጥሮምና ሰዎች መተው ፍጥጥ ብለ ተገመተው እንዲያዩኝ ምን ፈልገው ነው ላለ ረሳውላና አንዳንዴ ለመጣላት ሁሉ ይዳዳኛል ለምድርም ያዩኝ። አዎ እንደዚህ የሆነ ለከፋ ምናምን ይስተሻላል ወይ ደሙ ሊዘርፉኝ ይመስላል ትቆጣለ። አንዳንድ ጊዜ ባለቤቴ ነች አንተ ረሳው እንዴ ብላ ማስታረገኝ ምን ያቆ ነው ይወድሃል ያለ ሰላም ብላችሁ ሰላም እንዴት ናችሁ ብላ ከዛ ወዲያው ትውቶናል መመለሰው ስለላ። አሜሪካ ሲልቨር ስፕሪንግ የሚገኘው ግሎባል ቫይታሊቲ ክሊኒክ የሚሰጣቸው የህክምና አገልግሎቶች ዩስት ዘ ዌይ አምሮ ህመም የክብደት መቀነስ ህክምና አገልግሎት ይሰጣል። አሜሪካ ለምትኖሩ ኢትዮጵያውያን ጥሩ ዜና አለው። ከሚሰጣቸው የተለያዩ የህክምና አገልግሎቶች በተለይ ኢንሹራንስ ለሌላቸው ሁሉ በተመጣጣኝ ዋጋ ሙሉ የጤና ምርመራ ያደርጋል። ግሎባል ቫይታሊቲ ክሊኒክ ብዙዎቻችን እናቀ ከጥበቡ ጋር በተያያዘ ስለሆነ ከጥበቡ ውጪ ሌሎች ስራዎች እንሰራለን አይለሴ እኔ ያው ትንሽ ንግድ ነገር ሞካክራለሁ ግን ያው በተገኘው ነው። ከጥበቡ ሲ ደሞ ጣብል እንበልና ወደ ቤተሰብ እንግባ። ልጆች አሉ ስለ ቤተሰብ ትንሽ ነገር እስኪ እናንሳ አይለሴ። ልጆች አሉኝ 3 ልጆች አሉኝ። ሶስቱም ወንዶች ናቸው። ሴት ልጅ ካለ ችግር የለም እንመጣለሁ አይደለ? አሽንግልና እንፈላለን። አዎ አዎ አዎ
ያው ሶስቱም ወንዶች ናቸው አንዱ ዮሐንስ ይባላል አንዱ ምስጋና ይባላል እና የረሙ ባራኬ ኤልያስ ይባላል የ11 የ8 እና የ4 አመት ልጆች ናቸው አዎ ሶስቱም ይማራሉ እንግዲህ ይማራሉ ስለ ከባር ነው ኤልያስ ምን አይነት አባት ነው እኔ ስለራሴ ለመናገር ይከብደኛል ግን አባት ለመሆን እጥራለሁ ቆንጥሩ አባት ለመሆን እጥራለሁ ይሄን ጥረቴን ግን ደስ ይለኛል በዚህ ጥረቴ ያው ኤልያስ ምን አይነት ሰው ነው ቤቱስ ምን ያዝናናዋል ከስራው ውጪ ሚለውንም በጻው አሁን ቤተሰብ ከያዝኩ በኋላ እኔ የሚያስደስተኝ ከቤተሰቦች ከልጆቼ ጋር ማሳለፍ በቃ ወጣው ስራው ተደረስኩ ምንም የሚሄድበት ነገር የለኝ አንድ አብረ ቁጭ ብዬ የምጠጣው ሻይ የምጠጣው ጓደኛ የለኝ ባርተም ካርቶች እጄ ልጆቼ ጋር ቤቴን መቀመጣው ከዛ በተረፈ ስራ ጧት ተጣው ልጆቼን ትምህርት አደረስኩኝ ስራ ካለኝ ስራዬን ሰራራለሁ ይሄ ነው እና የሚያስደስተኝ ነገርም ይሄ ነው ካለባበስስ ምንድነው የሚያዝናና ወይም ቀለል ያለ ነገር ነው ወይም ተወደው ምን አይነት አለባበስ አለ እኔ እንደዛ አይነት ሰው አይደለሁም ልብስ ይሁን ብቻ ልብስ ይሁን ልብስ እኔ አሁን ልብስ አልመርጥም እኔ ራሴ የምትገዛልኝ ባለቤቴ ነች ባያምር ለሷ ስል ለሷ ለማስደው ወያምራል ማለት ብዬ ነው ማለት ማለዶ እነሱ አሁን ከዛላ አሪፍ ነው አዎ ሳንስ ከዛልኝ አዎ አዎ ይሁንም እንደዛ ስትል ሰብቻለሁ አይደል አዎ ሲሲ ምርጥ ጥሩ ነው ሲሲ በጣም አዎ እህቶቼም አንድም ሰው በቃ ይገዛልኝ አይደል ከገዛልኝ ለብሰዋለሁ ኤልያስ ጫዋታና ቆም ነገርን አብረን ነያየ ነው ካንተ ብዙ ነገር ሰማን ሸጋ ነው ወደ ተግባር ደግሞ የሚቀየሩ ብዙ ነገሮች ያስፈልጋሉ እነት ነው ምናልባት እንግዲህ ዛሬ ሻይ ሰዓታችንን ተገኘህልን በጣም እናመሰግናለን ሐሳብ ካለ ቀረ ነገር ከኤልያስ ጋር እሱ መጨመር ይችላል ኤልያስ የቀረኝ ሐሳብ እንግዲህ ያው ስለ ልጆች ያንስቻለሁ ስለ ባለቤት ያልተናገርኩት እውነት ለምንድን ነው ወደ አንድ ቆርጣት ነው ወደ አንድ ቆርጣት ነው እና በጣም ወድሻለሁ ብዬ አንቺን ያኖርልኝ እናንተንም አመሰግናለሁ ለኢትዮጵያ ህዝብም በዚህ ሰዓት የሚያስፈልገው ሰላም ነው ሰላም ያው ሰላም ማንም ሰው አይገዛውም አይሸጠውም በየእጃችን ላይ ነው ያለው እና እጃችን ላይ ያለችውን ሰላም ሁላችንም አንዳችን ለአንዳችን ብንቀባበላት ሁላችንም ሰላም እንሆናለን አለበለዚያ ነገሮች ከፍተው ወዳልሆነ መስመር ከሄዱ በኋላ ልንቀባበለው አንችልም ሰላም እሳት ነው የሚሆንብንና እሳትን መቀባበል አትች ስለዚህ ለሀገራችን ሰላም እመኛለሁ እጅግ በጣም እናመሰግናለን እንግዲህ ከኤልያስ ወሰነልህ ጋር ያደረግነው ቆይታ ይህን ይመስል ነበር በድጋሚ በዚህ በሻይ ሰዓት ተገኝተህ ጨዋታን ስለጫወትን ከጥበብ ከህይወት ልምድ ስለወሰድን እጅግ በጣም እናመሰግናለን ቀጣይ የቅዳሜ ከሳ ፕሮግራሞቻችን ይቀጥላሉ አብራችሁን ቆዩ